أنا يعني كفاهم أنا لانتا مو إن شاء الله من مالك بكا أنا لانتا من بكا من من أنت يا تشينكال أنت تكون تري على رجس من لك أستي نكرين كوني أو من ينسين قال لني لانتا على كفاهم أنا من ينسين يكرتها بكا إيش يكرتها بكا أنا سناتي إيه يكرتها سمين يا وريني أنا من أرجس من أسلك أسكوشي نادي بقى يعني متودني هاي مسلين بقى عليك ما لدي من بيجند مقلص عليك من بتعمل مودش كلينا قش الله سيجمر لافتار راس تلاقيه تنا نك سلام عندك ناتشوي تودد ناتشوي ود بيت سو تشاتشن دنا ناتشوي سلام عليكم بزتي بالليل هني عود أم دنا نن بيت سو زارين قديم ده تاني عندي أبشي ما تشالو عندي لام لبش لام تروني قدي زاري كنا تينو رجال ما لسنا በጣም የተሰማኝ ነገር አለና ሰሞኑን ሁላችሁም እንግዲህ ብዙዎቻችሁ ኮሜንት ሰጣችኋል እኔም ደግሞ በጣም ተሰምቶኛልና ናቲ የተናገረው ቃል አለ እና እሱም ቃል አትገብኝ ብሎ ተናግሯልና አብዛኛውን ጊዜ አትገብኝ ስለመለያየት ብዙ ጊዜ አወራልና ያ ነገር በጣም ጭንቅላቴንም ሁሉ ነገርን እየተቆጣጠረው ነው ያለውና ማለት ፍራንክም ቢሆን በፍራንክ ማለት እንደዚህ አይነት ነገሮች አንዳንዴ አይወሩም ሲጀመር አይባልም እንደዚህ አይነት ነገር ፍራንክም ቢሆን ወር የምትጠቀሙ ቃላቶች አሉና እነዛን ቃላቶች መጠቀም ብዙ ቃላቶች ይያሉ እሱ አትገቢ ማለት በጣም ሰሞኑን በጣም ተሰምቶኛልና እኔ ሙስጤን ያብሰለሰልኩት ከመቆይ በሚለው እሱም ሲመጣ ያለው ነገር በግልጽ እንድናወራ ፈልጌ ነው እና ናቲንም ጠርቻለሁ እየመጣ ነው ያለው በጣም ተሰምቶኛል የሆነት ቤተሰብ በጣም ነው የተሰማ ያን ነገር ዛሬ ማውራት ፈልጋለሁ እኔ አልገባህም የሚለው ነገር ዛሬ ማውቅ ፈልጋለሁ እና አብረን የምናየው ይሆናል አመሰግናለሁ ቤተሰቦቻችን መጥቷል መሰለኝ አሁን ከዚህ በኋላ ሚዛን ግዴታላ ነው ይችላል አይ አይ ኮመን ነው እናራ ናቲ ግን እስቲ ቆይ እንድትነግረኝ ፈልጋለሁ ምን ምን ነገርስ እኔ አልገባም እኔ ላንተ መሆን ሰው አይደለሁ ምን ማለት በቃ እኔ ላንተ ምንም በቃ መሆን ሰው አይደለሁ በጣም አስጠላለሁ አስቀያሚ ነው ማለት በቃ ዛሬ ሰው እንዲያውቅ ፈልጋለሁ ካሜራው ፍለፍት ነው አለ እና እኔም ልቤ እየተሰማው ምንም ፍራንክ አይደለም እኔ ከዚህ በፊት እንደዚህ አይነት ፍራንክ አድርጌ አላውቅም ማለት ነው እኔ ሲጀመር ባትገብኝ ባትገብኝ ለምን ጊዜሽን አቃጥላለሁ አይደለም አንተ አብዛኛው ጊዜ በቃ ከምትለው አንፃር ምን ባለፈው ያ እኔ ሲጀመር ፍራንክ ለማድረግ ፈልጌ ነው እኔም ደግሞ ይዛለ ያ ማለት የፈለኩት በዛን ጉዳይ አይደለም ፍራንክ ልታረክ ፈልገ ቢሆንም እኮ አንዳንዴ ከአፍ የሚወጡት ቃላቶች ማለት ነው ልብስር ያለው ምታወራው ልብስር ያለው ነገር ታወራለህ እና እኔ ለምንድን ነው እንደዚህ ማለት ምታረገው ማለት እንዲህ ሚዲያ ላይ ስቆጣ ድረስ አትገብኝም ብለህ ከምትለው ፍለፊት እንደዚህ እንደዚህ ማን ብለ ከካሜራ ጀርባ ለምን ደስ ይለኛል ምንድነው ከካሜራ ነው አንቺ ስንት ነገር በቪዲዮ ማህል ባል ምን ለፍራንክ እኔ አትገብኝ የሚያልኩሽ ያኔ እንደዚህ አንቺም በንቀት ምናምን ነገር ወጪ ያርሱ ሲታወሪ ላንቺም ይገባሽ ነው ፈልጊ እኔም ላንቺ አልገባም የሚለውን ለማለት ፈልጊ ነው እንጂ አንቺ ለኔ አትገብኝ አንተሽ መስፈርቱ ምንድነው ማለት
ሰውን በሚነመጥ እኔ አይደለም ፍራንክ ነበር እኮ አንቺ እንዴት ነው የምትረጁት? እናት ፍራንክም ቢሆን እንደዚህ አይደለም እኮ የሚባለው። እኔ እኮ ተሰምቶኛል በጣም። እኔ ስለተሰማኝ ነው ዛሬ ይሄን ነገር ላወራ እንትን። አንቺ እኮ ምንም አላልሽኝም ያለው። ከእውነት ተው፣ በጣም ነው የተሰማኝ። እንዴ ደግሞ አብዛኛው ጊዜ ስለ እንትን አሁን ለምን ማለት ነው በቃ ፊት ለፊት እንድናወራ ፈልጋለሁ። እኔ እንደዛ ለማለት ፈልጋለሁ። ማርያምን እንደዛ ያልኩት አንቺ ሲጀመር ማለት ሄሉ፣ ከዚህ የሚበልጥ ስንት ፕራንክ አርገሽኝ ያል ተደራርገን አናውቅም። ምን አንቺ ያችን ቃል እንድትቆነጥር ያደርገሽ? ምን ልክ እስቲ ንገረኝ። ቆይ እኔ አሁን ምን ያንሰኛል? እኔ ለአንተ አልገፋም። ምን ያንሰኛል ንገረኝ። እኔ ያንሳል አላልኩሽ። አልክ እኮ ከዚህ በላይ አትገፊኝ ማለት እኮ በቃ በጣም ከባድ ቃል ነው። ይህ ነገር ሲሪየስ አንቺ ሊሆነ አሁን እንዴ? በጣም ነው እንዴ? አትገፊኝም። በቃ አንዳንድ ቃላቶች አሁን የምትጠቀማቸው እኔ እግዚአብሔር እኔ በስህተት ነው እሱ ራሱ እኔ ከቪዲዮ እኔ ራሱ እግዚአብሔርን ከቪዲዮ ነው ያየሁት። በቃ ዝም ብዬ በማወራሁት ነገር ነው እንጂ የገባው እንዴት እንደዛ አልሻለሁ ነው ያንቺ? ሲጀምር አብዛኛውን ጊዜ ስለምን ለያየት ነው የምታወራው ቪዲዮ ላይ? እሱም በቃ ሁለት ቃላቶች ከአፍ አይጠፉም። በቃ የፍራንክ አይዲያ ነው። በቃ ፍራንክ የመጣልኝ እሰራለሁ። እኔ ደግሞ እንዴት እንደምወድሽ ታውቂያለሽ። አንቺ ልጅ አሁን እሺ፣ ምን ማለት ነው? እሺ ተነሽ እና እናውራ። ሄሎ፣ እንድትነግሪኝ ነው የጠራሽው? የማትወደኝ ነው በቃ ሁሉም ነገር የሚያሳይ የማትወደኝ ሆናለ። ሄሎ አረፊ በጣም ይቀጣሽ እንደተሰማሽ በጣም ይቀጣሽ። ዛሬ ምንም ነገር እንትን አይለኝም። ምንድን ነው እሱ? በቃ አትወደኝም። በቃ ይሄ ነው የተሰማኝ ልቤ ስር። በቃ አትወደኝም። በቃ ምንም አትወደኝም። ምንም ነገር ሲጀምር ምንም አንተን አላሳዝንም ሲጀምር ማለት ነው። በቃ ምንም ማለት ነው። አሁንማ ተረዳው። አትገብኝም ማለት ብዙ ነገሮችን ነው የሚገልጸው። እሺ ብዙ ነገሮችን ማለት ነው። በጣም ማለት ነው። አንቺ ለምንድን ነው ያ ቃል በቃ የሆነ ከባድ ነገር የሆነ? አዎ በቃ አትገብኝ ማለት ነው። እኔ ሄዱ ከዚህ በላይ ነገር እኔ ምን ቆይ ምንድን ነው? አንቺ እኮ ከዛ በፊት እኮ እኔ የሚሸትም ይቆም ገላይ ላይ የሆነ ነገር አለ ወይስ የሚያስጠላ ነገር? አንቺ ምን የሆንሽ ነው? ሄዱ ይህን ሁሉ ዘመን እንደዚህ ተባብሎ ነው ይሰራ? አላውቅም እናቴ። በቃ እኔ ልቤ ነው በጣም የተሰማኝ የእውነት። አንቺ እንዴት ነው የምታስቢ? ይሄና ማርያም፣ ስለዚህ ነገር ምን አለ ማውራት አለብን። ምንም የሚቆም ነገር የለም። ምንም የሚቆም ነገር እሺ። አሁን እኔ ሄሉ ሲጀመር እዛ እኮ አንቺ ከዛ በፊት እሺ፣ እኔ ቪዲዮን ከፍቼ እኔ ላሳይሽ፣ አንቺ እኮ ነሽ ያልሽ እንደዚህ ቦርጫም ከሆንክ ምናምን ምናምን ነገር ብለሽ ስታወሪ፣ እኔ እንደዚህ ከሆን ለአንቺም ለራስሽ የሚገባሽን ፈልግ፣ እኔም ለራስ የሚሆነኝ ፈልጋለሁ ነው ያልኩት። ደግሞ አትገብኝም ምናምን ስልሽ ሌላ ነገር ለማለት ፈልጌ አይደለም። በቃ እንድማትወደኝ ምንድን ነው ማለት አሁን? እሺ ለእኔ እንዳትገቢ የሚያደርግ ነገር እኮ ምንም የለም። ምንድን ነው አሁን እንደዚህ የሚያስብልሽ? ሲጀመር የሚያሳስብሽ እንደዚህ ንገረኝና ለወቀዋ ምናልባት ከኔ የተሻለ በእርግጥ ታገኛለህ አውቃለሁ። አንቺ ሄሉ በየሱ ሲሪየስ አርግሻለሁ። ማርያምን ሄሉ ይቅርታ አድርጊ። ይኸው ይቅርታ በቃ ልቀቂኝ። ይቅርታ ይቅርታ አድርጊኝ። እግዚአብሔርን ይቅርታ አድርጊ። በቃ ይቅርታ በቃ። እሺ እሺ ይቅርታ በቃ። ተነስ ናቲ። ይኸው ይቅርታ ካላ ነች በቃ። እሺ ስለዚህ ነገር ይመተኛል። ምንድን ነው ደግሞ በቃ ይቅርታ። አይ እኔ ለፍራንክ ብዬ ነው እንጂ እኔ እንዴት እንደዚህ ይሳባል? ይቅርታ በቃ ለፍራንክ አስቤ ሄሉ፣ ይሄን ያክል ልትጨናነቂ ብዬ አይደለም። ምን በጣም ይቅርታ ተይው በቃ። እሺ አሁን አልፏል። ይቅርታ አድርጊያለሁ ብለሻል። አንቺ ስንት ጊዜ ትናንት እራሱ አብረን እንየዋል ነው አብረን አይደል ያመሸ ነው እና ለምንድን ነው ያልነገርሽኝ? ናቲ ብዙ ሰው እኮ ነው እየተናገረኝ ያለው። እኔ እግዚአብሔርን ሲጀምር ኮሜንት ተጽፏል የሚለውንም ከአንቺ ነው የሰማሁት። ናቲ ተው በእናትህ። ይቅርታ በጣም ሄሉ በቃ ምንድን ነው አንቺ ሲጀምር እና ታዲያ ምን ይፈጠር ሄሉ? ስንት ነገር አሳልፈን የለ አንድ ላይ ነገሮች አሉ። ሄሉ እኔ እኮ ፕራንክ ነበረ ልረሳው አልቻልኩት ነገር ቢኖር በቃ እሱ ነው። ከጭንቅላቴ ላወጣው አልቻልኩም። በቃ ይሄ ካሳለፍነው ነገር በለጠብስ እቺ ነገር እኔ አሁን ማለት ቆይሽ፣ ምን ችግር አለው? ቆይ አሁን ፕራንክ አይደል እንዴ? አንቺ ቦርጭ በዝቷል። እኔ እንደው ማቶንም ስትይኝ አልነበር? እኔ እሱ ጋር ምን ያገናኘዋል? እና ታዲያ አንተ ማቶንም አልሽ እኔ ማቶኝኝም አልኩሽ። ምንድን ነው አንቺ
እናቴ እንዴት ነው የምታስበው? ንገረኝ። ቆይ አንተ አትገብኝም። እኔ በቃ ሁሌ ስለመለያየት ነው የምታወራው ቪዲዮ ላይ ፕራንክ ላይ በቃ ሁሌ እኔና አንቺ ፕራንክ ላይ ነው አይደል እንዴ? እሱ ቢሆንስ እንዴ? ከዛ ውጭ እኔ ከፕራንክ ውጭ አንድ አስቀይሜሽ አውቃለሁ ወይ? እና ፕራንክ አይደል እንዴ? ቆይ እኔ በፕራንክ ማለት እኔ ስንቴ አስለቀሰሽኝ ላይ አይደል እንዴ? ሄሎ እኔ ስንቴ ነው ቆይ ለቅሶ ቤት ሂጅ ማላ ለቅሶ ልጅ በአንቺ ፕራንክ መሀል ስንቴ ነው ያለቀስኩት? ፕራንክ እያደረግሽ ያን ሁሉ ነው ያስቤ አውቃለሁ። እና እሱ ምን ያገናኘዋል? አንተ እኮ ቃላት እና ይሄ እና ቃል የሆነ ነገር ብለሽ አይደል እንዴ የሚያስለቀስሽ የሚያስከፋ? እኔ ቃል አውርቼ አውቃለሁ አንተን ፕራንክ መሀል አውርቼ አውቃለሁ። ስንቱ ይነገራል ስንቱ ይነገራል። እሺ እንዴ አንቺ ሲ አንቺ ራሱ እኮ ትይኛለሽ እንደዛ። አሁን አንቺ የሆነ ለየት አድርገሽ እሱን ታስቢው። ይሄን ደግሞ ምን እየሆንሽ ነው ሄሉ? ቆይ ሄሉሽ፣ ይሄ ነገር ካለፈ ሳምንት አልፎታል አይደል እንዴ? ሁለት ሳምንት ሊሆነው ነው። ዛሬ አሁን ለምንድን ነው ትዝ ያለሽ አንቺ? ወይስ ሆን ብለሽ ፕራንክ እያደረግሽ ነው? እንዲህ አይነት ፕራንክ አለ? እንዲህ አይነት ፕራንክ አለ? ንገረኝ። እኔ እንደዚህ አዝኜ አንተ ጋር ፕራንክ አድርጌ ካውቃለሁ? ንገረኝ። እኔ እንዲህ አይነት ልቤ ተሰብሮ ፕራንክ አድርጌ ካውቃለሁ? እኔ በቃ የምትወደኝ በቃ አትወደኝም መሰለኝ። በቃ እንደዛ ነው የሚሰማኝ። ምንድን ነው እንደዛ የሚወደኝ? ምንም አትወደኝም። በቃ ትንሽ እንኳን አታዝንልኝ። እሺ አሁን አትወደኝም ያስባለሽ ምንድን ነው? በቃ ያቺ ነገር ነች። ፕራንክ ይቁም። እሺ አናርገ እናቁም። ንገሪኝ በቃ። ካሁን በኋላ እኮ ፍራንክ ማቆም እኮ ነው። በቃ ፍራንክ አንደራረግ፣ አታርጊ ነው እንጂ አንቺ። ሲጀመር ይሄ ምንድን ነው ዛሬ እንደ አዲስ ደርሶ እንደዚህ መሆን? እሺ ተነስተሽ አውሪ። ማርያምን ነው ልጃና ደርሽ። ስንት ፍራንክ አድርገሽኝ? እኔ ምን ብዬሽ አውቃለሁ? ምንድን ነው ማውራት? ፍራንክ አንደራረግ በቃ። ምንድን ነው መደራረጉ እኮ አይደለም ናት፣ የምትጠቀማቸው ቃላቶች ማለት ነው። አንዳንዴ ልብ ውስጥ ያለውን ነው የሚገልጸው። በቃ የምትጠቀማቸው ቃላቶች ልብ ውስጥ ያለውን ነው የሚገልጸው። ሲጀመር እሺ አንቺ አሁን ከየት መተሽ ነው ማለት እንደዚህ? አሁን ለምንድን ነው ቀድመሽ አልነገርሽ ወይ? ይህ እሺ እንደዚህ አውርተሃል ብትይኝ እኔ ቪዲዮ ራሱ ፖስታለሁ። እንዲህ ተሰምቶኛል ብትይ ያ ቪዲዮ አይቀርም ነበረ? እኔ መች አስተዋልኩት? መጀመሪያ መች አስተዋልኩት ነገር አለ? እሺ አሁን ኬት መጥቶ ነው ታዲያ ትዝ ያለሽ? ምንም አላስተዋልኩማ። ምን ማድረግ እችላለሁ? ምንም አላስተዋልኩም ናቲ። ምንም በቃ አንተ ብዙ ነገር ያልከኝን እንዲህ ብዬ መዘርዘር አልፈልግም። አንቺ እኔ ስንት ነገር ትይኝ የለ እንደ ሄሉ በኢየሱስ ምን ይሆንሽ ነው? ሄሉ ምንድን ነው እሱ? ሰበብ ፈልገሽ ነው ከኔም ለመለየት ይሄ ነገር እንዳላነደብሽ? እኔ ሲጀመር በፍራንክ መሀል ቂም ይዘሽብኝ አታውቅም። ስሚኝ አውሪኝ። እኔ ምን አድርጌሽ ነው ያስለቀስኩሽ? ናቲ በቃ እኔ የምትወደኝ አይመስለኝም። በቃ አለ በቃ እንደዛ ነው የተሰማኝ። ምንም በቃ ለእኔ ስሜት አለ አይመስለኝም። አንቺ ስለተሰማሽ ነው። እኔ ካልወደድኩሽ እኔ አልነግርሽም። እንዲ አንቺ ምን መላምት ታስገመተሽ? ሄሉሽ አልወድሽም የሚያስባለሽ አይወድሽም የሚያስባለሽ ምንድን ነው? በቃ ምንድን ነው? ማን ነው እንደዚህ የሚሆን? ሶሻል ሚዲያ እኔ ግራ ነው የሚገባ። ምን ማለት ነው ይሄ? ንገረኝ እስኪ። ምን ኮሜንት እያነበብሽ እየመጣች ነው እኔ ላይ እንደዚህ የምትሆኝ? እኔ አንድ ቀን አነስብሽ ብዬ አውቃለሁ? አንሶኛል ብዬ አውቃለሁ ወይ? ሄሉ ሄሉ፣ በዚህ ጉዳይ እንጣላሽ? አሁን አታልቅሽ። እኔ አጠገብ እኔን መጥፎ ለማስባል ነው? እሺ ቆይ እሺ፣ አናግሪኝ። ማርያምን ሄሉ አናግሪኝ፣ እንዳታለች። እኔ ከዚህ በፊት እንደዚህ ብዬሽ አውቃለሁ? አስቀይሜሽ አውቃለሁ? ፕራንክ አይደለ እንዴ? ፕራንክ ነው። እኛ በቃ ከፍቶኛል። ምንድን ነው የሚከፋሽ? ለምንድን ነው የማይከፋኝ? እንዴ ነው ማይክ ሰው አይደለሁ እንዴ? እኔም እኮ ይሰው እና እኔም ሰው አይደለሽም ብዬሻለሁ። ምን አይነት ነገር እያመጣሽ ነው? ለምንድን ነው የማይከፋኝ? እንዴ አንተ እንዴ በእኔ ቦታ ሆነ አታስብም እንዴ? እሺ እኔ እንዴ እንደዚህ እየተንከባለልኩ ልንገርሽ? ቆንጆዬ ነሽ ብዬ አልፈልግም። አታንሽኝም። ሲጀመር ትበልጭብኛለሽ። እሺ እኔ በምን ቋንቋ ላስረዳሽ? እንደዚህ እየሆንኩልሽ አለ እንዴ? አንቺ የራስሽ ስሜት ብቻ ነው የምታደምጪው። አሁን እሺ አሁን እሺ ምን ብለሽ የምታለቅሽ? ምን አደረኩሽ? ምን አጠፋው? እኔ በጣም ነው የምወደው ማለት በቃ በቃ ምን በጣም ወዳለሁ እና እኔ ጠላሻለሁ ነው ይሄ? እኔም በጣም ነው የምወድሽ። ስንቴ ይቅርታ ጠይቄሻለሁ? አንቺ ሆን ብለሽ ለጸብ ነው የመጣሽው?
ሄል ይሄ ነገር በእግዚአብሔር ስም ይገብሽ በቃ ይው አረ ሄሉ በእናትሽ እንደዚህ አትሁኝ። አንቺ ምንድን ነው የሚያሰቅስቅሽ? ቆይ እሺ፣ አሁን እሺ፣ ምን አደረኩሽ? ግን ይቅርታ አልኩኝ። ከዚህ በላይ ነገር አሳልፈን አናውቅም ይሉ ከዚህ በላይ ነገር ይቅር ተባብለን አናውቅም ወይ? እና አንድ ነገር አልኩ፣ ለፕራንክ ነው ያልኩት። እኔ ከልቤ ያልኩት ነገር የለም። በቃ ከፋኛ። እኔ ደግሞ በቃ ደግሞ ብዙዎች ደውለው እንደዚህ እንደዚህ ሲሉኝ በቃ በጣም ተሰማኝ። ዝም ብሎ ነው የሚያወሩት። ሲጀምር አንቺ ማለት ነው ቴንሽን እንድትሆኚ ነው። እኔ ከምወድሽ በላይ ይወድሻል እንዴ? እና እኔ ከምወድሽ በላይ ካልወደዱሽ ከነሱ በላይ ለምንድን ነው ከእኔ በላይ እነሱ የምትሰሚያቸው? በቃ እንደዛ እንደ እና ፍቅረኛ ያደረጉሻል። ዝም ብሎ እኮ ነው የሚያወሩት። ሰው እኮ እንድትጣል ይፈልገው ነው። አሁን ይኸው ደስ ይበላል። አጣል አጣሉ። እሺ አሁን ምንድን ነው የሚባል? እሺ ለማንኛውም በቃ አረብሽ ነው። እኔን ታውቂኛለሽ አይደል እንዴ? እሺ ወይኔ ይቀበቃሽ። ደግሞ እንደዚህ እንደዚህ ማርያም፣ ይሄ ነገር ባይተላለፍላ ደስ ይለኛል። በቃ ማለት ማወቅ አለባችሁ ማለት እነሱ እኔ ሲጀመረ ነው እዛ ላይ አወር ያልኩት እሷን ፕራንክ ላደርጋት ነው ያሰብኩት። ከዛ እሷ በብዙ ጊዜ ቦርጭ ምናምን እያለች ትቀልዳለች እና እንደዛ አሁንም እዛ ጋር እኔ በቃ ሲሪየስ ሆኜ ልጠይቃት ብዬ በሄድኩበት እሷ ጫም መልሳኝ፣ አሁንም ቪዲዮ መሀልም ፕራንክ እያረኳትም ድጋሚ ቦርጭ ላይ ታላግጣለች። ልትወልድ ነው እርጉዝ ነው ወይ ምናምን ነገር ስትለኝ፣ እንደዚህ አይነት አመለካከት ለእኔ እንደዚህ አይነት ክብር ካለሽ ለእኔ አትገብኝም ነው ያልኳት። አትገብኝም ብሎሻል ነው ማለት አሁን አንቺ አትገብኝም የምትለዋ እንደዚህ ችግር የፈጠረችው እና እኔ ያልኩሽ እንደዛ እየሰደበችኝ ምናምን እርጉዝ ትመስላለ እያለችኝ ስለነበረ እንደዚህ አይነት ማንነት ካለሽ አትገብኝም ያልኩት። ማንም ደግሞ የሚወደውንና የሚሰድበውን ሰው እንደዛ ሊለው ይችላል። እኔ ደግሞ ለፕራንክ ነው እንጂ ያልኩት። ሲጀመር እኔ ካሜራ ደቅኝ ለምንድን ነው የሚሰድብሽ? አትገብኝም ምልሽ ከሆነ ከአንቺ ጋር ለምንድን ነው መሆኑ? እኔ ሽጉጥ የሚያስፈራራብኝ ሰው አለ? ምን አይነት አስተሳሰብ ነው ደግሞ ይሄ? የሆነ ኮሜንት እያነበብሽ ምናምን ነገር ቴንሽን አትሁኝ። እኔ ላይ እኔ ታውቂያለሽ እና ታዲያሽ፣ አሁን ከሁለት ሳምንት አልፎታል አይደል? ምንድን ነው እና ፕራንክ? እኔን ብት እኔ ቆይሽ፣ እንዲ ልትወልድ ነው ተብዬ መች ተሰማ? ማለት ፕራንክ ነበረ በመሀል አንቺ ማለሽ፣ እንደውም እውነት ከልብሽ ያልሽው አንቺ ነሽ። እኔ እንኳን አንቺን ለማናደድ ጥረት እያረኩኝ ነበረ በመሀል፣ አንቺ ግን የሆነ አለ እየቀለድሽብኝ ነበር። እንደዛ ብለሽ ከልብሽ ስትቀልጂ ራሱ ካሜራ ሳታይ ስትቀልጂ ምንም አላልኩሽም። እሺ አሁን የሆነ በቃ እሺ፣ በዚህ ምክንያት መጨቃጨቅ ነበረብን? ይሄን ዲል አድርገሽ ወይም እንድታቂ ከፈለገ እኔ በጣም ነው የምወድሽ። ለእኔ አንቺ ማለት ከበቂ በላይ ነሽ። ሲጀመር ከአንቺ በፊትም እንደዚህ አይነት ላይፍ አሳልፌያለሁ። እንዳንቺ ማለት እኔ ማለት ምን ብዬ እንደምገልጽ አላውቅም። በጣም ነው የምወድሽ፣ ሁሌ እነግርሻለሁ። ሲጀመር ለአፍታ ራሱ ተለያይተን አናውቅም፣ አንድ ላይ ነው የምንለው። ይህን የሚያስብልሽ ነገር የሆነ አላ ከመሀል ሰው አይወደኝም አትወደኝም እንዴት ነው የሚለው? የማይፈልግ ሰው እኮ በቃ ማቆም ከፈለገ የሚያስገድደው ነገር የለም። አይጀምርም ሲፈልግ ከማይፈልገው ሰው ጋር ምንድን ነው አሁን እንዲህን ያክል? እኔ አሁን በስሜ እያለቀስ ምን እኔ እዚህ ጋር ወድቄ እንድሞት ነው? ኧረ እናቴ ለምን እንደዛ ታስባለህ? በቃ እና ታዲያ እኔ የሆነ በቃ ከባድ ነገር ጉዳት እንዳደረስኩብሽ አድርገሽ እኮ ነው እና ፕራንክ እንደራረጋለን። ሴት ልጅ ነኝ እኮ ይሰማኛል። እና ወንድ አይሰማውም ያለሽ ማን ነው? ለማንኛውም አንቺ እኮ ነሽ አሁን እሻውን ምን የሚያስለቅስ እ ታሪህ ይዘግስ ፍራንክ መደራረግ ውጭ እኮ አንድ ለአፍታ ራሱ ሆኗላ ተግለ ማምጠን ራሱ አናውቅም። ምንድን ነው አንቺ እንደዚህ የሚያሳስብሽ? ሰው እኮ ይሆናላ ይጣላኛል ምናምን የሚለው ሰው
የሆነ ነገር ቶሎ ቶሎ የሚጋጭ የሆነ ምክንያት የሚፈልግ ሰው ጋር ነው። እኔ ምን ምክንያት ፈልጌብሽ አውቃለሁ? ምን አጎደልኩብሽ? አንድ ነገር ብለሃል ብለሽ እኔ ስንት ፕራንክ አድርገሽኛል። እና እሱን አረስተሽ እኮ ነው አሁን አንቺ ፕራንክ ለፕራንክ ነው እየተንበርክዬ እየጠየቅኩሽ ምናምን ነገር ነው። እሺ ይቅርታ። እሺ እኔ እኮ ስለምወድ ነው ስለምቃ ነው። ለማንኛውም በቃ እኔ ብዙዎች ኮመንት አድርገዋል እና አይቻለሁ እና ለዛ ነው እና ሌላ ነገር እና ምንድን ነው ምን መሰላችሁ ቤተሰብ፣ ይህን ልሰራ ያሰብኩት ለምን እንደሆነ ታውቃላችሁ? ናቲ የሆነ ፕራንክ አድርጎኝ ነበር እና ብዙ ሰዎች ኮመንት አድርጋችኋል እና አትገብኝም ብሎ እሱ በተናገረው ማለት ነው። እና በዛ ዛሬ በቃ ከእሱ አፍ እንድትሰሙ ስለፈለግኩ ነው። እና ፕራንክ ስለሆነ ነው እንጂ እንደዚ አይነት ነገር እንደሚወደኝ አውቃለሁ። በጣም ወደዋለሁ፣ በጣም አከብረዋለሁ። እና እሱም እንደዛው ነው እና እንደዛ አይነት ስሜት አይሰማችሁም። እና ለፕራንክ ነው እሱ ያለው አይደለም ናቲ? እና እኔም በጣም ወድሃለሁ። እሺ ተነስና በቃ አትጨናነቅሽ። ሲጀመር አንቺ ፊልም እንደማታደርጊ አውቃለሁ። ፕራንክ ከዚህ በላይ ነገር ስንት ነገር አድርገሽ ሚልሽ ተቀየ። ልክ ነው ቤተሰብ፣ ብዙ ነገር እንደራረጋለን። እንደዛ ነው ቤተሰብ፣ ሌላ ምንም ነገር የለም። እንወዳቸዋለን። ቻው እንበላቸው።